ግዶሌ በጋሞ ጎፋ የጋር ዱላ አውራጃ ከተማ ነች። ለጋር ዱላ አውራጃ የንግድ መናኸሪያ በመሆኗ የተፋጠነ የእድገት እንቅስቃሴ ይታይባታል። የጋር ዱላ ነዋሪዎች በእርሻ በንግድና በመንግሥት ሥራ ላይ የተሰማሩ ናቸው። ከከተማው ነዋሪዎች አብዛኞቹ በወጣትነት ዕድሜ ላይ የሚገኙ በመሆናቸው በየመጠጥ ቤቱ የሚፈጸመው የለጠብ ከዚያ አካባቢ የወንጀል ሁኔታ ጋር ሲመዛዘን በርካት ብሎ ይታያል። የከተማው ፖሊስ የወንጀል ምርመራ ክፍል ሠራተኞች በዚች ከተማ ውስጥ የተሰማሩት ለጊዜው ባልታወቀ ሰው ተገድሎ አስክሬኑ በጥሻ ውስጥ ተጥሎ የተገኘውን የአንድ መምህር አሟሟት ለማጣራት ነበረም። ግዶሌ ከተማ በሚገኘው በፊታውራሪ ገበየው ትምህርት ቤት ውስጥ በመምህርነት ያገለግል የነበረው አብዱላሂ አብዱራህማን የተባለው ሰው ግንቦት 24 ቀን ሌሊት ባልታወቀ ሁኔታ በሶስት ጥይት ተመቶ ሬሳው በከተማ ውስጥ መገኘቱን በመግለጽ የከተማ ወንጀል ምርመራ ክፍል ሰራተኞች በአስቸኳይ እንዲላኩለት የወረዳው ፖሊስ አዛዥ ወዲያው መልእክት አስተላለፉም። በዚህ ጥያቄ መሠረት ወደ ስፍራው የተሰማሩት የምርመራ ቡድኑ አባላት በ76 ሰዓት ውስጥ ውጤት አግኝተዋል። ግንቦት 25 ቀን ከቀኑ 4 ሰዓት ተኩል ጀምሮ በከተማው ፖሊስ የሚገኙ የወንጀል ምርመራ ክፍል ባልደረቦች ካላፊያቸው ጋር ስለ ሪፖርት አቀራረብ ውይይት በማድረግ ላይ ነበሩ። ከቀኑ 5 ሰዓት ገደማ ከከተማው ፖሊስ ምክትል አዛዥ ቢሮ በሚያስቸኩል ሁኔታ ኃላፊው እንደሚፈለጉ ተነገራቸው። ምርመራ ክፍል ኃላፊው ስብሰባውን አቋርጠው ፈጥነው በአዛዡ ፊት እንደቀረቡ በግዶሌ ከተማ ውስጥ አንድ መምህር ባልታወቁ ሰዎች ተገድሎ አስክሬኑን ተገኝቷልና መርማሪዎች ላኩልን ስለተባልን አንተ ራስህ የቡድኑ መሪ ሆነ ምርመራውን እንድታጣራ የሚል ትዕዛዝ ተሰጣቸው። ኃላፊው ተከታታይ መርጠው መርማሪዎችና የቴክኒክ ማስረጃ ሰብሳቢዎችን ይዘው ትዕዛዙ በተነገራቸው በአንድ ሰዓት ውስጥ ወደ ግዶሌ ከተማ ተሰማሩ። የግዶሌ ከተማ ከአርባ ምንጭ 65 ኪሎ ሜትር ያህል ይርቃል። የምርመራ ቡድኑ አባላት የሚጓዙት የማርቼዲስ ካሚዮን ፍጥነት መጠነኛ በመሆኑ የሁለት ሰዓት ዕድሜ ፈጅቶባቸው ከቀኑ 9 ሰዓት ግዶሌ ከተማ ገቡ። የምርመራ ቡድኑ አባላት የመጀመሪያው ስራችን ይሆናል ብለው ያሰቡት ወንጀል በተፈጸመበት አካባቢ ተገኝተው አንዳንድ ሁኔታዎችን ለመመልከት ነበረም። ግዶሌ እንደደረሱ ግን የሟቹ አስክሬን ከሐኪም ቤት ወጥቶ ሊቀበር ተዘጋጅቷል ተባሉ። ከመቀበሩ በፊት አስክሬኑን በመመልከትና በዚያም አካባቢ አንዳንድ ሁኔታዎችን ለማግኘት ሲሉ ወደ መቃብሩ ቦታ መሩ። ፖሊሶቹም አስክሬኑም ግዶሌ ከተማ ከሚገኘው መስጊድ መድረክ ላይ ተቀምጦ ጸሎት ሲደረግለት ደረሱ። ከዚያም ሐዘንተኞቹን አስፈቅደው የቴክኒክ ማስረጃ አቀናባሪዎች ፎቶግራፍ እንዲያነሱና ከአስክሬኑ ላይ የደም ጠብታ እንዲወስዱ አደረጉ። በዚህ ጊዜ ሌላም ማስረጃዎችን ለመሰብሰብ ችለዋል። ከዚያም በኋላ የቀብሩ ሥርዓት እስኪፈጸም ድረስ በዚያው ቆዩ። አሁንም ከአካባቢው ፖሊስ አዛዥ ጋር ስለ ሁኔታው በሰፊው ተወያይተዋል። የፖሊስ አዛዡም የሟቹን አስክሬን በሐኪም መመርመሩን ከገለጹ በኋላ በምርመራው ጊዜ በሟቹ አካል ውስጥ
የተገኘ አንድ የጥይት እርሳስ ለምርመራ ቡድኑ አስረከቡም። የጊዶሌ ከተማ ፖሊሶች እስከዚያ ሰዓት ድረስ በበኩላቸው በወሰዱት እርምጃ በወንጀሉ ተጠርጣሪ ናቸው የሚሏቸውን ጥቂት ሰዎች አስረዋል። ከነዚህም መካከል የወይኒ ቤት ባልደረባ የሆነች አንዲት ሴት ወታደርና በጊዶሌ ከተማ ውስጥ የግሮሰሪ ሱቅ ያላቸው አንድ ነጋዴ ይገኛሉም። ሌሎቹ ግን አስክሬኑ በተገኘበት አካባቢ ነዋሪ የሆኑና ጉዳዩን ሳያውቁ አይቀሩም በመባል የተጠረጠሩ ናቸው። ከላይ የተጠቀሱት ባለ ግሮሰሪና የሴት ወታደሯ በዚህ ወንጀል ሊጠረጥሯቸው የቻሉት ከአስተማሪው ጋር ባላቸው ግንኙነት ምክንያት ነበረም። የምርመራ ቡድኑ እስከሚደርስ ድረስ ምርመራውን የተከታተሉት ፖሊሶች ለምርመራ ቡድኑ እንደነገሩት በወንጀሉ ተጠርጥራ የተያዘችው የሴት ወታደር ከሟቹ ጋር የቆየ ወዳጅነት እንደነበራት ተረጋግጧል። ይቺ ሴት ከሌሎች ብዙ ሰዎች ጋር ግንኙነት ስላላት ምናልባት በእሷ ምክንያት ወንጀል ተፈጽሞ ይሆናል የሚል ግምት አላቸውም። ባለ ግሮሰሪውም በዚህ ወንጀል ሊጠረጠሩ የቻሉት ከንግድ ሥራቸው ጋር በተያያዘ ምክንያት ነበረም። በግሮሰሪ ውስጥ ከሚጠጡት ሰዎች አብዛኞቹ በገንዘብ ውርርድ ካርታ ይጫወታሉ። ሟቹም በዚያ ቤት ውስጥ አዘውትሮ የሚገባ ከመሆኑም በላይ የካርታ ጨዋታ ይወዳል። ምናልባት በጨዋታው መካከል በተነሳ ጸም ምክንያት ወንጀል ተፈጽሞ ሊሆን ይችላል የሚል ጥርጣሬ አላቸውም። ከዚህ በቀር በግሮሰሪ ውስጥ በገንዘብ ተቀባይነት ትሠራ የነበረች አንዲት መልከ መልካም ሴት የሟች ወዳጅ እንደነበረችና ይቺው ሴት ከጥቂት ወራት በፊት ለባለ ግሮሰሪው እንደ ሚስት ሆና መጠቃለሏ ተረጋግጧል። በዚህም ምክንያት ሟቹ ብዙ ቅሬታ እንደነበረው ይወራል። ባለ ግሮሰሪው በእነዚህ ሁለት ምክንያቶች በወንጀሉ የተጠረጠረ ቢሆንም ሟቹ ከመሞቱ በፊት በዚያ ቤት ውስጥ ለመታየቱ ገና ማስረጃ አልቀረበም። ከዚህ ይልቅ በጣም ጎልቶ የታየው ጥርጣሬ በሴት ወታደሯ ላይ ነበረም። ምክንያቱም ሟቹ በተገደለበት ሌሊት በተጠርጣሪዋ ቤት የጩኸት ድምፅ ተሰምቷል። በዚህ ምክንያት ከተያዙት ተጠርጣሪዎች ሁሉ በቅድሚያ ይችን ሴት ከወረዳው ፖሊስ አዛዥ ቢሮ አስጠርተው ቃሏን መቀበል አስፈላጊ ሆኖ አግኝተውታል የምርመራ ቡድኑ አባላት። ሴት ወታደሯ ከሟች ጋር የነበራትን ግንኙነት አልካደችም። ከዚህ በቀር ሟቹ ሌሎችም ወዳጆች ሊኖሩት እንደሚችሉና መጠጥ በሚጠጣበት ጊዜ ጠብ እንደሚፈልግ ገልጣለች። በዚያ ሌሊት በቤቷ ውስጥ የተሰማውን ጩኸት ሳትክድ የሚከተለውን ቃል ሰጥታለች። ቀኑ ግንቦት 24 ነው። በግምት ከሌሊቱ 6 ሰዓት ሲሆን የቤቴ በር ተንኳኳ። ብቸኛ ሴት በመሆኔ ፈርቼ ዝም አልኩኝ። በሩን ሰብሮ ለመግባት ሲሞክር ግን ድረሱልኝ ብዬ ጩኸቴን አቀለጥኩት። ጎረቤቶቼ ለእርዳታ ሲወጡ አንድ ማንነቱ ያልታወቀ ሰው ሮጣ መለጠ። ከማውቃቸው ወዳጆቼ መካከል እንዲህ የሚያደርገው እገሌ ነው ለማለት አልቻልኩም አለች። የቤቷ መዝጊያ በተመታ ጊዜ በቤት ውስጥ ሌላ ወንድ አለመኖሩን ብትገልጽም ለጊዜው ለምርመራ ቡድኑ አባላት እውነት አልመሰላቸውም። በቤቷ ውስጥ ሌላ ሰው ከሌለ ማንነቱን ልትጠይቅና በሩ ልትከፍትለት ትሞክር ነበረም። ለስርቆት የመጣ ከሆነም መዝጊያ ሊያንኳኳ አይሞክርም፣ ያውም የወታደርም ቤት። እሷን ፍለጋ የመጣም ከሆነ ያለ ምክንያት ሊሸሽ አይችልም በሚል ግምት ወደፊት ሊደርሱበት የሚችል
አንድ ሚስጥር እንዳለ አድርገው ተስፋ አገኙም። ጥርጣሪያቸው ቢያዋጣም ባያዋጣ ይቺ ሴት በወንጀሉ ተካፋይ የሆነችበት ወይም አንድ የምታውቀው ምስጢር ሊኖር ይችላል የሚል ጠንካራ እምነት አደረባቸውም። በዚህ ምክንያት ወደ መኖሪያ ቤቷ አካባቢ ተሰማርተው ምርመራቸውን ቀጠሉም። በቤቷ ውስጥ በአካባቢውና በዚያ መንደር የሚያስወጣውን መንገድ ተከትለው የደም ነጠብጣብ ለማግኘት ጠንካራ ፍለጋ አደረጉም። ግን አልተሳካላቸውም። በጩኸት ጊዜ ደርሰዋል የተባሉትንም ሰዎች ቢጠይቁ እኩለ ሌሊት ላይ ጩኸት ሰምተው ሲወጡ አንድ ሰው ሮጦ ማምለጡንና ከዚያ በፊትም ሆነ በኋላ በተጠርጣሪዋ ሴት ቤት ውስጥ የጩኸትም ሆነ የጠብ ምልክት ያለመስማታቸውን አስረዱም። የምርመራ ቡድኑ አባላት ግራ ያጋባቸው ሸሸ የተባለው ሰው የልብሱ አይነት ምን እንደሆነ አንዳቸውም ለማስረዳት አለመቻላቸው ነበረም። ይህንንም ተጠርጣሪዋን ጠይቀው ጎረቤቶቿ አንድ ሰው መሸሹን ገለጹላት እንጂ ያየችው ነገር አለመኖሩን አስረዳች። በዚህ ሁሉ ምክንያት አካባቢው ስላጠራጠራቸው ልዩ ሠራተኛ በምስጢር አሰማርተው ወደ ሁለተኛው ተጠርጣሪ አመሩ የምርመራ ቡድኑ አባላት። በመካከለኛ ዕድሜ የሚገኘው ይኸው ተጠርጣሪ በሁኔታው ብዙ ያዘነ ይመስላል። ከመጠጥ ደንበኞቹ አንዱን ገድሏል በመባል በመያዙም የተገረመ መሆኑን ይናገራል። እሱ እንደሚለው ከሟቹ ጋር ጠብ የላቸውም። ከጥቂት ወራት ወዲህ ሟቹ ወደ ግሮሰሪ አዘውትሮ መምጣቱንም አቁሟል። በተገደለበት አካባቢና ከዚያም በፊት ባሉት ሁለትና ሦስት ቀኖች ውስጥ ወደዚያ ለመምጣቱን በማስረዳት ስለ አሟሟቱም ምንም የሚያውቀው ነገር አለመኖሩን አረጋግጦ ፈረመም። ምናልባት ለምርመራው መግቢያ ይሆናል በሚል ግምት ግንቦት 24 ቀን ማታ በመጠጥ ቤት ውስጥ ካርታ ሲጫወቱና ሲጠጡ ያመሹትን ሰዎች ስም ዝርዝር የሚያውቀውን ያህል አስመዘገበም። ይህ ሰው በጥርጣሬ በተያዘ ጊዜ ግሮሰሪውም ታሽጎ እንዲጠበቅ ተደርጎ ስለነበር ፖሊስ ከፍርድ ቤት የብርበራ ማዘዣ አውጥቶ ቤቱን ለመፈተሽ ከአገር ሽማግሌዎች ጋር ወደዚያ መራም። በቤቱ ውስጥ ግዙፍ ማስረጃ ለማግኘት ባይቻልም በአንዳንድ ቦታዎች ላይ ከቀይ አፈር ጋር የተቀላቀለ የደም ነጠብጣብ የሚመስል ነገር አግኝተዋል። ይህንንም በወረቀት አጠራቅመው ለምርመራ ወደ ዋናው የፖሊስ ላብራቶሪ ክፍል በአስቸኳይ አስተላልፈዋል። ከአስክሬኑ ላይ የወሰዱትን ደምና ከተጠርጣሪው ቤት የተገኘውን ደም መሰል ነገሮች በላብራቶሪ ክፍል ተመስክረው ውጤቱ እስኪደርሳቸው ድረስ ሁለቱ ተጠርጣሪዎች በጊዜ ቀጠሮ በፖሊስ ማረፊያ ቤት እንዲቆዩ በማድረግ ሌሎቹን የአካባቢው ሁኔታ ያልተገኘባቸውን ሰዎች እንዲለቀቁ ተደረገም። ሁለቱ ተጠርጣሪዎች በጊዜ ቀጠሮ በፖሊስ ማረፊያ ቤት እንዲቆዩ ተደረገም። ሁለቱ ተጠርጣሪዎች ያለ በቂ ምክንያት መታሰራቸውን የምርመራ ቡድኑ አምኗል። ለሕግም ሆነ ለምርመራ በማያጠግም ማስረጃ የተያዙት ሰዎች ተለቀው በውጭ እንዳሉ በዐይነ ቁራኛ መከታተልና ማስረጃ መሰብሰብ የበለጠ ውጤት ሊሰጥ እንደሚችል ተገንዝበዋል። ስለ ሟቹ ኑሮና ጠባይ፣ ከእሱ ጋር ግንኙነት ስላላቸው ሰዎች፣ እንዲሁም በከተማ ውስጥ በወንጀል ሥራ የሚጠረጠሩትን ሰዎች ሁኔታ ከመንደሩ ነዋሪዎች መካከል በፍቃድም ሆነ
ያለ ፍቃድ ሽጉጥ ይዛሉ የሚባሉትን ሰዎች በማጣየቅ ካወቁ በኋላ በእነሱ ላይም መከታተል በማድረግ የመንደሯን ምስጢር ለመገላለጥ ሙከራ አደረጉ። ከሁለት አንዳቸው አስተማሪውን ገድለዋል ወይም አስገድለዋል በመባል በአፈር ሳታ ሊመሰከርባቸው የተዘጋጁና በፖሊስ ቁጥጥር ስር የሚገኙት እነዚያ ሁለት ሰዎች ባልተረጋገጠ ሁኔታ እንዳይንገላቱ ወንጀሉንም ከፈጸሙ በበቂ ሁኔታ እንዲያረጋግጡ ማድረግ፣ በሌላ አቅጣጫም የሟቹን ንጹሕ ደም በከንቱ እንዳይቀር ጥፋተኛውን ማውጣት የሕግ ልውና የሚያረጋግጥ ለእውነት ወዳጅ ሁሉ እፎይታን የሚሰጥ ሙያ ነው። ይህም አስቸጋሪ ሥራ በሕዝብ ስሜትና ወሬ ተድበስብሶ ከመቅረቱ በፊት በትኩሱ መጨበጥ ያስፈልጋል። ይህን ከባድና ግራ የሚያጋባ ተግባር ቢያጠፉም ቢያለሙም ከፊታቸው ተደቅኗል። የምርመራ ቡድኑ አባላት ላይ ከአንዳንድ ተባራሪ ወሬዎች ለመረዳት እንደቻሉት ወንጀለኛው ለሟቹ ተቆርቋሪ ሆኖ አብሮ እንደሚገኝም ገምተዋል። የጊዶሌ ከተማ ስፋት መጠነኛ ስለሆነ ማንኛውንም ሁኔታ ለማወቅ አይከብድም። ምርመራቸውን በጀመሩ ሰሞን ተጋኖ የሚወራው ስለ መምህሩ አሟሟት ነበረን። ለምርመራ ቡድኑ አባላት ከሚደርሱ ወሬዎች አንዳንዶቹም የሚያሳምኑ ይመስላሉ። በሟቹ አስተማሪና በጥርጣሬ በተያዘው ነጋዴ ወይም ባለግሮሰሪው መካከል የነበረው ሁኔታ ሲመረመር የወንጀሉ ምንጭ የተገኘ ይመስላል። እንዲያውም በጥርጣሬ በተያዘችው የወይኒ ቤት የሴት ፖሊስና በሟቹ መካከል የነበረው ግንኙነት በይበልጥም ሟቹ በተገደለበት ሌሊት በተጠርጣሪዋ ቤት ጩኸት በመሰማቱ የግድያ ወንጀል በዚሁ አካባቢ መፈጸሙን የምርመራ ቡድኑ አባላትን መርቷቸዋል። እነዚህ ሁለት ሰዎች በዚህ ሁሉ ጥርጣሬ ቢያዙም አጥጋቢ ማስረጃ ግን አልተገኘባቸውም። አስተማሪውን የገደሉት ወይም ያስገደሉት ሰዎች ተይዘዋል የሚለው ወሬ በከተማ ውስጥ በመሰራጨቱ ምርመራው በብዙ አቅጣጫ ለማስፋት አጋጣሚና ዕድል ሰጥቷቸዋል። በመጀመሪያ የምርመራ እርምጃ ላይ የአንደኛው ማለትም የባለግሮሰሪው ተጠርጣሪ ቤት በሚፈተሽበት ጊዜ የተገኘው ደም መሰል ነጠብጣብ ነገር አዲስ አበባ በሚገኘው የፖሊስ ላብራቶሪ እንዲመረመር ተልኮ የደሙ ምርመራ ውጤት ለምርመራቸው ፍንጭ እንደሚሰጣቸው በማመን የምርመራ ቡድኑ አባላት በጉጉት እየጠበቁ ነው። ሆኖም በተስፋ የጠበቁት የምርመራ ውጤት እንዳሰቡት ሆኖ አልተገኘም። ከቤት ውስጥ የተገኘው ደም መሰል ነገር የሰው አለመሆኑን የላብራቶሪው ክፍል አረጋገጠም። ይህ ሁሉ ሲሆን በየአቅጣጫው የተሰማሩት መርማሪዎች ከየአካባቢው አንዳንድ ሁኔታዎችን በማጠናቀር ላይ ነበሩ። ሟቹ ከነማ ጋር ጠብ ነበረው? አዘውትሮ የሚገኘውስ እነማ ጋር ነበር የሚለውን አቅጣጫ ተከትለው የሚመረምሩት ፖሊሶች ለጊዜው የሚያስጎመዥ ፍንጭ አግኝተው ነበረም። ሟቹ አዘውትሮ የሚደሰትና ከብዙ ሰዎች ጋር በየመጠጥ ቤቱ የሚያመሽ ስለሆነ በዚያው መጠን ከሰዎች ጋር ይጋጫል። ከሁለት ወር በፊት ዮሐንስ ከሚባል የሥራ ጓደኛው ጋር ተጣልቶ በጓደኞቻቸው አማካኝነት ታርቋል። ከጥቂት ቀናቶች በፊት ደግሞ ከአንድ መጠጥ ቤት ውስጥ ጠብ አንስቶ ብዙ ዕቃዎች ስለሰበረ በሽምግልና ገንዘብ ከፍሎ ታርቋል። ይህን በመሰለው የዕለት ጠብ ምክንያት ሟቹ ያልታወቁ ብዙ ጠላቶች ሊኖሩት ይችላል የሚል ሪፖርት አገኙ። ይህን ሪፖርት ያቀረቡት ፖሊሶች የጠቡን መነሻና ከሟች ጋር ተጣልተዋል የሚባሉትን ሰዎች
በተቻለ መጠን እንዲከታተሉት ትዕዛዝ ተሰጥቷቸው ነበረም።